وهو مسؤول على فكلكم راع وكلكم مسؤول متفق عليه ሁላችሁም እረኞች ናችሁ ጠባቂዎች ናችሁ እረኛ ከተደረጋችሁበት ጠብቁ ከተባላችሁበት ነገር ሁሉ ትጠየቃላችሁ አሉ። አቺብ ሁላችሁም ያገር መሪ እረኛ ነው ይጠየቃል የቤት አስተዳዳሪ እረኛ ነው ይጠየቃል ሴት በባሏ ንብረት ቤት ቁሳቁሶች እቃ ላይ እረኛ ናች ትጠየቃለች ሰራተኛ ባሪያ በነበረበት ሴንቸሪ አሁን የቤት ሰራተኛ ልትሆን ትችላለች ዘበኛ ሊሆን ይችላል ሐላፍትና ተሰጥቶታል አጓድልሃል በትክክል ተወጣሃል ይጠየቃል ሁላችሁም ምረኞች ናችሁ ሁላችሁም ትጠየቃላችሁ አሉ ከዚህ ጥያቄ ለማምለጥ ሁላችንም ፍትሃዊ የሆነ ማስተዳደርን ማስተዳደር አለብን ማለት ነው እረኝነት ዘበኝነት ጠባቂነት ቀላል ነገር እንዳይመስለን የምናስተዳድራቸውን የምንጠብቃቸውን የምንከባከባቸውን ሐላፍትና የተሰጠንባቸው ነገሮች በትክክል ካላስተዳደርን ነገ የውመል ቂያማ እሳት እንድንገባ መንስኤ ይሆናል አሰበቡ ታሲዑ ተስዊሩ ማ فيه روح من انسان او حيوان عجيب ህይወት ያለው ነገር መቅረጽ በካሜራም ይሁን በቪዲዮ በጅም ይሁን በሌላ ነገር ልብ በሉ ህይወት ያለውን ነገር ምክንያት ካለን እንጂ ፎቶ ማንሳት መቅረጽ ለጀሃነም ያበቃል ልብ በሉ እዚጋ ነገሮች እንዳይምታቱብን ተስዊር የሚለው ሁሉንም ያካትታል በጅም ይሁን በካሜራም ይሁን በቪዲዮም ይሁን ካሜራው ትክክለኛ ካሜራም ይሁን ለፎቶ ተብሎ የተዘጋጀ የሞባይልም ይሁን ነገር ግን ፓስፖርት መታወቂያ እነዚህን የመሳሰሉ ነገሮች የትምህርት ቤት ሰርቲፊኬት ያለ ፎቶ ሊገኙ የማይችሉ ነገሮች ከሆኑ ለነዚህ ነገሮች መነሳት ይፈቀዳል لماذا لان الضرورات تبيح المحظورات ክልክላት የሆኑ ክልክል የሆኑ ነገሮች እነዚህን ነገሮች እንድንሰራቸው መንስኤ የሚሆኑ ችግሮች ከተፈጠሩ ይፈቀዳሉ ነገር ግን በልኩና ዛሬ Facebook አለ WhatsApp አለ Skype አለ Bylox አለ Tango አለ Viber አለ Line Free Call Message አለ አረ ተዘርዝሮ አልቅም እነዚህ ላይ ለመለጠፍ ፎቶን መነሳት እነዚህ ላይ ሼር ለማድረግ ፎቶ መነሳት ضروري አይደለም አስቸጋሪ አንገብጋቢ ነገር አይደለም እርስ በርስ ለመላላክ ፕሮፋይል ላይ ለማስቀመጥ የፕሮፋይል ፒክቸሩን ፎቶ ለማድረግ ያማሩ ፎቶችን መጠቀም ፎቶን ያነሱ ለዚህ ነገር መጠቀም ያስጠይቃል አማመ ረቢል ዓለሚን አንዳንድ ዑለማዎች አሁን ያለው በካሜራም ሆነ በሞባይልም ሆነ በቪዲዮ የሚነሳው ዛቻ አዘል የመጡ ሐዲሶችን እነዚህን አካተተም ያሉ አሉ ሆኖም ግን የሚነሳበት ዓላማው ምንድነው የሚለው ጥያቄ ውስጥ ይገባል ነው የሚሉት ዋናው ሐዲስ የመጣው በእጅ ለሚነሳውና ዓላማው በዚያን ጊዜ የነበሩት ሊያመልኳቸው የሚፈልጉትን እንደ አሁን ታድርገው ያስቀምጧቸዋል በእጅ የተነሳ ቅርጻ ቅርጾች ራስዎን ስዳስሱት የፊቱም ራስን ታገኙታላችሁ እጁንም ሁሉንም ነገር የምትነኩት ነገር አሁን ያለው ግን በሞባይልም ሆነ በካሜራም ሆነ በቪዲዮ የሚቀረጸው ጥላ ነገር ነው ራስን መስታወት ውስጥ እንደምታይ ነው የሚሉት ለማዎች ሆኖም ግን ለምንድነው ፎቶ የምትነሳው ዓላማ ምንድነው ነው ዓላማው ቅድም ከተጠቀሰው ጋር ከሆነ እዚህ ውስጥ አይገባም አለበለዚያ ግን ዝም ብለን እናነሳ ከሆነ የሚቀጥለው ሐዲስ ውስጥ እንገባለን ማለት ነው ሰውም ሊሆን ይችላል እንስሶችም ሊሆኑ ይችላሉ አራዊቶችም ሊሆኑ ይችላሉ ነፍሳቶችም ሊሆኑ ይችላሉ የሚነሱት ያለ ምክንያት ግን አያስፈልግም فعن رسول الله صلى الله عليه وسلم قال كل مصور في النار يجعل له بكل صورة صورها نفسا فتعذبه في جهنم متفق عليه
እያንዳንዱ ሱራ ምስል የሚያነሳሰው እሳት ውስጥ ይገባል አሉ። ኩሉ ሙሰውሪን ፊናር አቺብ هذه من الفاظ العموم ነው ነው የሚሉት ኩሉ ሙሰውር ሁሉም ፎቶ አንሺ እሳት ውስጥ ነው አሉ። ቅድም የተባሉት ብቻ ናቸው የሚወጡት። ለእያንዳንዱ ላነሳው ምስል ፎቶ ነፍስ ይደረግበትና እንዲያሰቃዩት ይደረጋል እሱን ጀሃነም ውስጥ። ስለዚህ ከፎቶ ጋር እንዳንቀልድ ውዲቷ አህቴ ፎቶሽን ምስልሽን አንስተሽ ቀርጸሽ ፌስቡክ ላይና የተለያዩ የኢንፎርሜሽን መቀባበያ ወይዎች ላይ መንገዶች ላይ መለጠፍሽ ያንቺ ተቃራኒ ጾታ የሆነ ወንድ ባንቺ የተነሳ አደጋ ላይ ይወድቃል። ውድ ወንድሜ አንተም እንደዛው ለተቃራኒ ጾታ ፈተና መሆን ያስጠይቃል። ባንቺ ፎቶ የተነሳ ባንቺ ምስል የተነሳ እንቅልፍ የሚያጣ ወንድ ይኖራል። መቆጣጠር አትችም። ፕሮፋይልሽ ላይ የለጠፍሽው ያንቺን ምስል ሴቭ አድርጎ ሞባይል ውስጥ ሲተኛ ያንቺን ስክሪን ሞባይሉ ላይ አድርጎ እያየ እንቅልፍ ሊያጣ ይችላል። ለምን ባንቺ የተነሳ ወንድምሽን አደጋ ውስጥ ጥዮአለሽ? አላህ ልትፈሪ ይገባል። አንተም እንደዛው አላህ ልትፈራ ይገባል። ያየኸውን የምርጥ ሴት ፎቶ ሞባይል ውስጥ በማስቀመጥ ራስህን አታሰቃይ። የዱንያ ሴት ሴት ናት። ምን ግዜም ቅርታ አርጉልኝ እየናኳቸው አይደለም። የዱንያ ወንድ ወንድ ነው እየናኩት አይደለም። አገራችን አይደለችም ዱንያ፣ መሸጋገሪያ ድልድያችን ናት። መሸጋገሪያ ድልድይ ላይ በእሳት መጫወት አያስፈልግም። በሰላም መሻገር ብቻ ነው የሚያስፈልገው። ድልድዩ ያሻግረኛል አያሻግረኝም ሳትሞክረው አትገባበትም አይደል እንዴ? ትልቅ ወንዝ ላይ እንጨት ከሆነ የተደረገው መሸጋገሪያ መጀመሪያ ተሞክረዋል አይደል? ይነቃነቃል አይነቃነቅም? ጥሩ። ወደ አኺራ የምታሻግረን ድልድይ የሚያሻግረን ድልድይ ዱንያ ላይ ተጥሏል። መሸጋገሪያው አንተ ነህ የምትሰራው፣ አንቺ ነሽ የምትሰሪው። ስለዚህ የፎቶን ነገር አደራ፣ የፎቶን ነገር አደራ፣ የፎቶን ነገር አደራ። ጥንቃቄ ያስፈልገዋል። ምክንያት ካለን ከምክንያት ጋር ከተያያዘ ችግር የለውም። ከዛ ውጭ ግን በፎቶ እንዳንቀልድ። ጥሩ። አስረኛው መንስኤ ኩራተኛ፣ ትዕቢተኛ፣ ሐቅን አልቀበልም ማለት፣ ጨቋኝ፣ ጨካኝ፣ እነዚህ ባህሪያቶች የጀሃነም ሰዎች ባህሪያቶች ናቸው። ልብ በሉ። ረሱል አለይሂ ሰላቱ ወሰላም ምን አሉ? አላ ኡኽቢሩኩም ቢአህሊ ልጀነቲ ኩሉ ضዒፊን ሙተضዒፊን ለው አቅሰመ አላ ላሂ ለአበረሁ አላ ኡኽቢሩኩም ቢአህሊ ናር ኩሉ ዑቱሊን ጀዋዚን ሙስተክቢር ረዋሁ ልቡኻሪዩ ወሙስሊም። የጀነት ሰዎችን ልንገራችሁን አሉ። ደካማ ሰዎች ደካማ አድርገው የሚይዙት፣ የበታች ራሱን አድርገው የሚመለከት፣ ሰዎች የሚንቁት፣ እሱ ግን አላህ ዘንድ ቦታ ያለው ጌታዬ እንዲህ ያደርግልኛል ብሎ ከማለ አላሁ ሱብሓነሁ ወተዓላ የሚያደርግለት የጀነት ሰዎች ይህን ይመስላል ባህሪያታቸው። የጀሃነም ሰዎችን ባህሪ ደግሞ ልንገራችሁ አሉ። ኩሉ ዑቱሊን ዑቱል ማለት الشديد الغليظ الذي لا يلين للحق ولا للخلق لحق راسن تجيا لا درجة لفطران راسن ما تنانس تكاني برتو حيلنيا اني شاكر معناتنا جواب سستام يمتقرشا موسد انجي مستت ما ياوك مستكبر كراتنيا ان زيناتشو حق سيمطالت ما يقبل سون مينك انذي بحرياتوچ يجحنم سوچ بحرياتوچ ناتشو